ስጠላው አገኘሁት! ስጠላው አገኘሁት! ስጠላው አገኘሁት! አቃጠልከኝ! በቃ ደጅ ካምጥተኛ አቃጠልከኝ! እቤቴ ማለክ! ውጤ ማለክ! ሁሉ ቦታ በየቦታው አቃጠልከኝ! ልረጋጋኝ! በቃ እቤቴው ውሃ እያስቀመጡ ባንተ እያጸለዩ እየሰጧት እያስመለሳት ጭቃቀኝ በቃ ይደለኝ ይደለኝ በቃ ስንቶታችሁ ነው እሷ ላይ የምትሰሩት? አረ ብዙ ነ ብዙ ናቸው ብዙ ነ ህይወቷን ምስቀሰር አንዱ ዋናው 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 ከባሏ ጋር ፍቅር እንዳይኖራቸው እሺ እንዳይለወጡ እሺ ልጅ ሲኖር ልጃቸው ናት ተላጋፉት እንዳይወልዱ እንዳይወልዱ አሁንም ልጄ ስትል ጸበል ስትል አበራስኩባት የታባቷ አጥልደም እሷ አጥልደም አጥልደም እዛዚ ታንከራታታለ ታንከራታታለ አዎ ጀርቧን አስገርፋታለ በመንፈስ ደጆ ላይ መድኃኒት ምረጫለሁ በቡና መድኃኒት ሰጣታለሁ ያንተ ስም ሲነሳ ወይ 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 ስማ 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 እኔ ላይ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አንተን እንደዚህ ስቃይን የሚያበላው ስለዚህ ዛሬ ደግሞ እሷን ትዳሯን ልጅ እንዳትወልድ የዘጋህበትን ሁሉ አዝዣለሁ ልቀቃትና እልልታ ጭብጨባ ለኢየሱስ ክርስቶስ ኢየሱስ ሁለተኛ እንዳትመለስ አይዞሽ አይዞሽ ነይ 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 አይዞሽ አይዞሽ ነይ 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 ደንግጣለች ነይ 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 አይዞሽ ተነሽ ከማጋ ይሆን የመጣችሁ ይችላል ነይ ነይ ተነሽ ተነሽ አሁንማ ድልሽማ በኢየሱስ ክርስቶስ በጌታችን በመድኃኒታችን እኮ ተስተካከለ ነይ ወደዚህ አንሳት ብድግ አድርግና ከሷ ጋር የመጣ ሰው አለ ካንቺ ጋር የመጣ ሰው አለ ማን ነው ባለቤትሽ ኦ አንተ ባለቤቷ ነህ ናስኪ ወንድሜ ከየት ሀገር መጣችሁ? ከመቂ ነው የመጣ ነው። ከመቂ? ኦኬ። እሷ ምን ነች? ሚስቴ ነች። ሚስቴ ነች። ምን ማን ነው ስሟ? ብሌን። ብሌን? ኦኬ። እህቴ ብሌን መቂ በኢየሱስ ስም ምድራችሁን ባርኩ። ብሌን። አቤት። እንዴ? አይዞሽ አይዞሽ። የቱ ጋር ነበር ቦታሽ? ቦታሽ እዚህ መሬት ላይ ነበር? እኔ እንጃ። ማን ነው የመጣኝ? ማን ያመጣት አንተ? አ? ማን ነው? እዛ ጋር ነበርኩኝ እኮ። ምን ልታረጊ ነው ታዲያ እዚህ ጋር የምትመጪው? ኒንጃ? ኮሮክ? ምን ልታረጉ ነው እናንተ ያመጣችኋት? ቦታው ላይ ሰው መቀመጥ አይችልም? ኢየሱስ ጌታ ነው። ብሌን? አቤት። ከባልሽ ጋር ያነታርካችኋል? በዚህ ላይ ደግሞ ልጅ ትፈልጊያለሽ? አዎ። እንዴ ነው ስትጸንሽ ይበላሻል? ይበላሻል። የአምስት ወር ልጅ ነበር። የአምስት ወር ልጅ ራሱ ተበላሽ? አዎ። ምንድነው ምክንያቱ ግን? ዶክተሮች ምች ነው ይላሉ። ምች? አዎ። ረጋ። ዶክተሮች ምች መተሽ ነው ይላሉ። አንድ ፓስተር አለ ሰፈራችን። እሱ ሲጸልይ መድኃኒት ተሰጥቷት ነው አለ። መድኃኒት ተሰጥቷት ነው። ግን ዶክተሮች ደግሞ ምች ነው አሉ። አዎ ዶክተሮች ምች ነው አሉ። ምች? ምች የሚገርም ነው። ወንድሜ ማን ነው ስምህ አንተ? ደጀኔ። እ? ደጀኔ። እኔ ምልሽ ብሌን፣ ከባልሽ ጋር ልጅ እንዲኖራት አልፈልግም አልሽ አንቺ። አንቺ እኔ ነኝ ልጅ የምበላው አልሽ አንቺ። ልጅ እበላለሁ አልሽ አንቺ። እኔ እንዴት ልጅ እበላለሁ? ልጅ እበላለሁ። ልጅ በቃ ችግር ነው እና በቃ ልጅ እበላለሁ አልሽ አንቺ። ልጅ ይበላል እንዴ? ልጅ ይበላል እንዴ? ይሳማል እንጂ ልጅ ይሳማል እንጂ አይበላም። አያችሁ፣ በሷ በፍጥረታ ያለም ወደ ኮመን ሴንስ ስትመጣ ሰው ሁሉ የሚሰማውን ርህራሄ እሷ ይሰማታል። እላይዋ ላይ ያለው መንፈስ ግን ልጅ ይበላል። እየገባችሁ ነው? ልጅ ሁለቱ እንዳይኖራቸው ይፈልጋል።
ከዛ ዶክተር ጋር ሲሄዱ ዶክተሩ ደግሞ ልጅም ይበላ መንፈስ አለ ማለት አይችልም በላብራቶሪ እንደዚህ አይና ኦ ምች አለ ምች ይያለ ምክንያቱም ዶክተር የሚሰራው በመንጭ አቅም ነው በፍጥረታ ያለም ባለ አቅምና ችሎታ ነገሩ መንፈሳዊ ከሆነ ዶክተር ምን ማረግ ይችላል ብለን አንቺ ላይ የተቀመጠ እርኩስ መንፈስ አለ አኖይንቲንግ ቲቪ ቻናል ስታይ ምረብሽሽ አዎ ያመኛል ያምሻል አለች እንደውም እሷ የገነት ተባላለች እሷ ሁሌ ቤቷ ነው የተለኝና ካላንተ ፕሮግራም በስተቀር ምንም አትከፍትልኝ ውሃ ነስ ቡና ነው የጥጭትልኝና ሳጣራኝ በፊት ቻናልክ ላይ ውሃ ታስቀምጣለች ከዛ ውሃ አልጠማሽም እንዴ ጣጭትልና እንዲሁ ተሰጠኛል እያስመለሰኝ ሮጣሎ ቤቷን ጥይ ማነች እሷ ባክሽ ነው ገነት ተባላለች ገነት ገኒ ነይ እስቲ ሃ አረገኒ የት ነች በእውነት እሷ መንፈሳዊ ነች አጨብጭቡላት ለገኒ ገኒ አንቺ እዛ አኖይንቲንግ ቲቪ ቻናል እየመጣሽ ልክ እሷን ተጠሪያትና ትከፍቻለሽ እንደዚህ እና ደግሞ ውሃ አርገሽ ደግሞ እንደገና ታጠጫታለሽ ከዛስ ምንድነው ስትሆን የምታያት ልክ ስትታጭ ያስታውቃታል በቃ እሺ ያስታውቃታል ያዞራታል ሆ ዝግ ይለኛለች ስለዚህ ዝግልኝ ትልሻለች አዎ አሁን ከዚህ በኋላ ብሌን ዝግልኝ አትልም እንዶ አኖይንቲንግ ቲቪ ቻናል ያያየችሁ ለአንድ አንዴ ልታድር ትችላለች ምክንያቱም ባላጋራዋ ጣላቷ ወጥቷል ደሞ የሚገርመው ነገር ብሌን የዛሬ አመት ሽሩሩ አሜን ብሌን ኢየሱስ ክርስቶስ መድኃኒትሽ ዛሬ ጣላትሽን አባሯል አሜን የዛሬ አመት ከዚህ ጎበዝ ጋር ልጅ ይሰጣችኋል አሜን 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 ደሳለው እንድሜ ደስሉኛል ሰማህ የሚሰራውን ስራ ጋር እየሰማው ነው እግዚአብሔር ይገሰው ምንድነው ሃይማኖታችሁ ሃይማኖቴ ኦርቶዶክስ ነው የኔ የሚሰማው ኦርቶዶክስ እግዚአብሔር ይባርክ ግን ሚገርመው ጴንጤ መሆን ፕሮቴስታንት መሆን ኦርቶዶክስ መሆን ምናምን መሆን ምና እሱ አይደለም የሚያድነው የሚያድነው ስለ ሁላችን በመስቀል የተሰቀለው ኢየሱስ ክርስቶስን እርሱን በታምኑ በመድር መተውጥፍ በሰማይ የዘላለም ህይወት ይላል እግዚአብሔር ቃል ጌታን ተቀበሉ ጌታ ኢየሱስ ክርስቶስ ያበራላችኋል ዛሬ ግን ታላቅ ነገር ሆኖላችኋል አሜን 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 ነስቲ ዚጋ ነስቲ ዚ ሆድሽ ላይ ይሄ ሆድሽ ከዚህ በኋላ የሚሞት ልጅ አይዝም አሜን አሜን መንፈስ ቅዱስ መቀባት ትፈልጋለሽ አዎ እልልታ ጭብጨባ ለኢየሱስ ክብር ጂሰስ ኢየሱስ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ይሁን ደስ ይያላችሁ እግዚአብሔርን እየባረካችሁ በሰላም ወደ መቂ አሜን እልልታ ለጌታ አሰጣል በጌታ በኢየሱስ ክርስቶስ ስም አዝዣለሁ የእግዚአብሔር ሰዓት የመንፈስ ቅዱስ ሰዓት አ አ ትዳሯ ምን አረከው ላፋታት ነው ልታፋታት ብዙ ነው ያፋታውት ኦኬ እህቶቹ አሉ ወንድሞቹ አሉ እሺ ያፋታው ነው ሚስቴናት ለቀቅ በየ ፍስን ትላለች እና አልቻልኩም አልቻልኩም ባሏን ሰሰር ብሎ ተቀምጧል ሳር አሃ ሌላ ማለኝ ኦኬ ቀቀኝ አሃ ወንድ ነህ ወንድ ነህ ስንት አመታ ብዙ ጊዜ አመታ አዎ አዚም እየጨቆንም ነው ሚስቴ ናት ሚስቴ ናት አዎ ብዙ ጊዜ ነው ካገባት አዎ ማታ ማታ ግንኙነት አረጋለሁ አዎ አብራክተኛል ያንተ ናት አዎ በላውን በጌታ በኢየሱስ ክርስቶስ ስም አይቻለም አንተ እኛው እባብ ያው እኛው ራስ ፕሬዚደንት ጋር አ አትወልድም ይዛዋል ማጸኖን ይዛዋል ወይኔ መውለድ የለባትም አዎ ኦኬ ኦኬ አራታችሁም በኢየሱስ ክርስቶስም ልቀቁና እልልታ ጭብጨባ ለጌታ ለኢየሱስ ክብር ጭብጨባ ለጌታ ለኢየሱስ ክብር
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።